ዳዲ ወይ ማሚ ምን ስትልሽ ነው የምታናድሽ ወይ የሚያናድሽ?
አናዶኛል በጭራሽ ስትመታሽ ማትናደጂም አንናደድ እንዴ እየተገረፍሽ እንዴት ነው ማትናደጂ እኔ ተናደጂ አላቅም እንዴ ለምን ደማ ተናደጂ እየተመታሽ አይደል በግድ ተናደጂ ነው ኳስ ተወጃለሽ አዎ የማደጋፊሽ ያቀይ ያቀይ ሳሚ አማዬ ተነስ ተነስ እስቲ እንደው የሆነች ቃ ገሰልኝና እዚህ ከዚህ ከጉልት እስቲ ተነስ እሺ ማዬ እሺ ስጭኝሽ ይተባረክማ እንካ እንዳረሰው ብዬ ጽፈልሃለሁ እንካ አንማ ይምደው እንደምገዘው ዲ እሺ ማግጂን ስጭኝ እሺ እንካ አም 55 ብር ነው የምገዘው ይበቃልሽ እሺ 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 ነገ 8000 ብር ዋጋ መጨረሽ ሄሎ ሄሎ ማጂ አንኖ ደሞ ሄሎ ሄሎ ማጂ የሰጠሽን ብር አልበቃኝም እንዴ አው እኔ እንደዛ ነው የምገዘው በቃ ልገድ በቃ እናቴ ናቴ ላከችኝ በላል አው በቃ እሺ ተው በቃ ሸምሱ ይተው በቃ ማናት በቀሉ ደሞ በቀሉ በቀሉ ተመልከቱት ይሄንን ፎቶ በነሱ ቤት ፎቶሾፕ አርገው አስተካክለው ዴቭ ነው ብለው ሶሻል ሚዲያ ላይ ለቀው ዴቫ ሳክስ ተበላሽ ምናምን ብለው መልቀቃቸው ነው በነሱ ቤት ይሄ ካራክተር አሳሲኔሽን ነው ስለ ካራክተር አሳሲኔሽን ደግሞ በጣም እናውቃለን በጀመሪያ ዲፋይን ያረጋጋቸዋል ቀጥሎ ዲፌም ያረጋጋቸዋል ቀጥሎ ዲስትሮ ያረጋጋቸዋል ካራክተር አሳሲኔሽን ይሄ ነው እኔን ገና ለገና ታክሲ ብትጠቀም ሲጀመር ታክሲ ብትጠቀም ምን ችግር አለው ታክሲ ውስጥ ቁጭ ብዬ ፎቶ መታነሱኝ ሲጀመር ፎቶሾፑን ተመልከቱ ጻጉሩ በትክክል አልተሰራ ቀጥታ የኔን ጭንቅላት ወስዶ የነቦታ ላይ መተካት ቀሽም የሆነ ፎቶሾፕ ቢያንስ አትሊስት 10 ደቂቃ 20 ደቂቃ 30 ደቂቃ ኮምፒውተር ላይ ቁጭ ብላ የኔን ፎቶ ታክሲ ውስጥ ፎቶሾፕ ከመትሰራ የሆነ ነገር አታነብም የሆነ ነገር አትሰራም የሆነ ነገር አትጠቀምም አረ በጣም ነው የሚያሳዝነው እዚህ ሀገር ለሰው ገና ለገና አራት ማስታወቂያ ሰራና ሀብታም ሆነ ተብሎ ካራክተር አሳሲኔሽን አረ በስመ አብ ገባማሉኝ ቤተ መንግስቱ ባዩማን ቢሉኝ ራሱ መንግስቱ እኔ እንዴት አልገባም እንደዘጋ ፎሎ የተነስ መንገር ዘጋ ዳይ ገባማሉኝ ቤተ መንግስቱ ባዩማን ቢሉኝ ራሱ መንግስቱ እኔ እንዴት አልገባም እንደዘጋ ፎሎ የተነስ መንገር ዘጋ ዳይ አክፈውን ካጣሽ ይወልሽ ስክሪፕቶና ሙሽጡን ይዘሽ ነይና እኔ ተቀመጪ ቶሎ ልስራሽ እንደብዱልይ ጸብርሽ እንደቆመ ያም ለናሽ እንደተሰም ኦ ዝም በልኩኝ እንግዲህ እዩ ወይኔ እሁ እኔ ነኝ ቀስ ብዬ ነው አታፍሪም ተነከው ልትይ ነው ደግሞ አሁን በእኔ አማረ በናሽ ቀስ ይልሽ አ እሺ እሺ የሚያምር ዲዛይን ደግሞ አርገሽ ስሪኝ በናሽ ጸረቃ ምናምን አርግ ደግሞ ስለ ጸጉር አሰራርም ልትነግሪኝ ነው እ ለናውቶ መጣስተማረቻሉ አንቺን እኮ ነው ወላጅ እንደሌለው ተንጫባረሪ አይ እድል ነይ ዙሪና ተቀመጭ አሁን ነይ ጨርሰሻለሁ ወደዛ አልቅም እንዴ በስማ አምጡ ሰው መስልሽ ነይ ይሁ ነይ ነይ ምን ጉድ ነይ የዘንድሮ ልጆች ምን ታቃላችሁ አክም ባለው ነው አሃ ደው መርፌ ቆልፍሽን አርግበት እሺ እንዳይበሉሽ ወይ በጣም ይሰው አይደል እኔ ብቻ ይምራ እኔ ማንንም ይምራ ግን ግድ የለኝም ብቻ አሪፍ ነው ሪቪው ደስ ይለኛል የማይጋረፍ ምናምን ቢሆን ኦቪዬ ነው እንዴ ይጋረፋል እንዴ ያየነውን ፍዳኛ ነን ወይ ይሄን ጸጉር ወደ ሌላ ሲዘው ወይስ ወደ ኋላ ላርገው በእናት አንተ ማት አድል ያለኝ መቼ ነው ግን እዚች ጋር እንኳን የምደርሰው አንድ ቀን ግን እንዳንተ አርገዋል የምራ አንድ ቀን እንደዛ አርገዋል ብለ ብለ ጸጉሩን ተጠቀላለ ዱርዬ ዝምበል ቀጥ ብለ ተሄዳለ ትቆረጣለ ይሄን ጸጉር እንደዚህ መጠቅለል በቃ እንደ ቦዘኔ ደምርሽ ነው መጠቅለል ይሄን መጠቅለል የሱን ይውስቲ የሱ ጸጉር ይውስቲ ማ የሱ ጸጉር ይው ጅማ እንደው ካቅሜ በላይ ነው ካቅሜ ሄደስ እንደው መቀስ ይዘለ እቆርጥ እንደዚህ ነው መገባለ እቆርጥልሃለሁ አሳያ ሄድ መቀስ ይዘለ
ዛሬ አታርም ልንገራ ዛሬ ትሞታታል እቺ እንደው የሰው ትዛዝ አልሰማ ብለ አደካ ታደጋ በተኛ ህበት ይወል በመቀስ ነው ማነሳለ በአቀጠለዋል አሳይሃለሁ አንተ አልቃባት help you እማዬ ባለሱቅ አቤት አቤት ናፕኪን ስቴንስቲ ናፕኪን ጫርሰናል ይላ ናፕኪን ጫርሰናል እሺ በቃ ግን ሶፍት አለ ሶፍት አለ አይ ናፕኪን ናፕኪን ነበር ይፈልክ ኦኬ ሶፍት አልፈልክ አይ አልፈልክ ልሙት ወረቀት አሪፍ አሪፍ ወረቀት አይ ሳንታይዘርስ ና ናፕኪን ብቻ ነበር ይፈልክ ኮልጌትስ ናፕኪን ብቻ ነበር ይፈልክ ቅርጻ ቅርጽስ ናፕኪን ብቻ ስልክ አለ ስልክ ካሜራ አለ አልፈልክ ፀሐይ በጣም ኃይለኛ አልፈልክ ባውዛስ ስኳርት መኮሮኒ አስክሪፕቶስ ሳንዳል ዝንጀራስ ለስላሳስ ጅማስ ባትሪ ድንጋይ በረኪናስ ካሜራስ ጀምራለሁ እኮ በላቸው በጣም በጣም አስገራሚ ነገር ነው ዛሬ የተፈጠረው ጥሩ ያሉትከ ነበር ውጋት ይዞ ይሁን ምን ይሁን ግን ወለም ብሎ ይሁን አናቅም ሸምቆውም እንደሆነም አናቅም ምንም አልሸነቀቀኝም ምንም ውጋት የለም ወለም ታም የለም ለኢትዮጵያ ህብረተሰብ ብታስተላልፉልኝ ምፈልጋለሁ እኔ መጨረሻው እቺ ሀገሬ ላለማስጠራት ያቋረጥ ጭራሽ እኮ ሁለተኛ ዙር ደርባቸው ያለን አቋርጥ ይወጣው ጭራሽ እኔ ቀድሚያቸው ሁለተኛ ዙር ደርቤ የቀደሙ መስሎን ያቋረጡ አንተ ለሀገር ትቆረቆሪልኝ ለቀጣሉም ትሳካ ፍልፍሉ ያለኝን አንዴ ላጫውታችሁ ድምፁን ሳስመስልበት ሆ ኮፒ እንኳን ድምፅክ መሰለ እንጂ ፊትክስ ቢመስል ኖሮ እኮ ሚስታችንን ተቀማ ነበር አንተ የድምፅ ቡዳ ተክላይ ሌላ በጣም ምን እንደመረረኝ ታውቃላችሁ ፕራንክ እናደርጋለን እያላችሁ የምትጨማለቁ ሰዎች የሻንጣ ራስ ዲስኦርደር ባንዲራው ለብላብ የሆናችሁ ሰዎች ሄሎ ሄኖክ ድንቁነ ፕሮሞሽን እንድሰራልኝ ፈልጌ ፕሮሞሽን ያመነ የፖስት ቢል ካርድ ማን ነው የሚሞላላችሁ ማን ነው እኔ ሳባወራርዳለሁ ወጡ ከቲክቶክ ወጡ ሙሴ አሁን አንተ ማን ነው የምትመርጠው ሙሴ ማን ነው የምትመርጠው ብልቅዝና እንዴ አብይ ምን ፓርቲ ነው ብልቅዝና ነው የምትመርጠው አብይ የትኛው ፓርቲ ነው? ብልጽግና ነው። የምር የምትመርጠው ብልጽግና ነው? ብልጽግና። አረ ተው አሁን እኮ ማን ነው ብልጽግና ነው የሚባለው ፓርቲው? አብ ብልጽግና ነው አልኩኝ። እንዴት አሁን በምን ትመርጠው ይችላል አሁን ብልጽግና? በምን ታቆት ይችላል? ለምን? እኔ የምታቆው ነገር ስላለኝ እኮ ነው። በምን አሁን ምሳሌ አሁን ብልጽግና? በምን? በፓርቲያችን። ፓርቲያችን? አዎ። ማን ነው ፓርቲያችሁ? የኛ ራሳችን የመረጠን እኮ ነው ወረዳ ምስል። ማን ነው የሚለው? ብልቅዝና ወጥቶ ይፈለጣል ሰው አንቺ አንዴ ዳንሳሽ ናንዴ አንዴማ በጥፊ እንዳላጠናክርሽ አንቺ ልቀስቅስ ይችላል እዛ ያነሳችሽ ነው ካናማይ ነው አረማ አንዴ እንዲያምሮብሽ ያረ ይደብራ አንቺ አይኔን ታጠፈኛለሽ አይኔሽ ጥፋይን ብራና አትፈልግ ልጠይቅሽ ለትንታው ለቁርጠቱም ለውጋቱም ለንቀፋቱም እኔን ያልሽ እኔ እንድቆም አንቺ ታመሽ እኔ ሰደነ ብኩን ነፍሴን ሳደነድን ልብ ያላልኩሽ ቀኔን ሳደን እናት ዓለም እንዴት ነሽ ግን ይላል እንዴት ነሽ ማ ለምስለ ፍቅራችን አነግራቸው ምንድነው ነግራቸው 10 አመት ነው አብረን የቆየነው እና በቅርቡ የ10ኛ አመት አንኒቨርሰሪያችን ነው ፓሪስ ለናከብር ነውና ለ10000 ሰው ትኬት ካርገናል ቀድሞ አረ በጥረቀ ለደቴ ነው ዛሬ
ዛሬ ነው የተወለድኩት። ስሜ ስጢፋኖስ ነው። ስሜ እንዲተጣ አሉኝ ሰዎች። ክፍለ ሀገር ሲወለድ እያማጠች እናቴ መብራት ይጠፋል። እንዴት ስጢፋኖስ እንደተባልኩ ነው እንግዲህ። እያማጠች እናቴ መብራት ሲጠፋ አዋላጇ ምን አለች? ስጢፋኖስ አምጡ፣ ስጢፋኖስ አምጡ፣ ስጢፋኖስ አምጡ አለች። እንዴ ልጅ በዛው የገባት ናት። እንዴ ስጢፋኖስ ይሄ ልጅ ስሙ ስጢፋኖስ ነው አለች እና ስሜ ስጢፋኖስ ሆነ። ስለዚህ ለልደቴ ዛሬ ስጢፋኖስ አምጡ፣ ለልደቴ እስቲ ፎሎ አምጡ፣ እስቲ ላይክ አምጡ። ልደት ሀፒ በርዝዴ በሉ እየገባችሁ። እውነቴን ነው።